ጤና ይስጥልን ተመልካቾቻችን። እንደሚታወቀው ዛሬ ጁን 4 2016 በኖርዲክ አገራት የገቢ ማሰባሰቢያና የስብሰባ የጋራ ውይይት ተዘጋጅቷል። በዚህም ላይ የተለያዩ ሰዎችን አነጋግረናል። አሁን እዚህ አጠገቤ አንድ እንግዳ ይገኛሉ። እሳቸው ለተመልካቾቻችን ራሳቸውን ያስተዋውቃሉ። ጤና ይስጥልኝ። ስለሰጡኝ ጊዜ ኢንተርቪው ቃለ መጠይቅ እንድናደርግ ስለተባበሩኝ አመሰግናለሁ። ለተመልካቾቻችን ራስዎን ቢያስተዋውቁ። እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ። ስሜ ያው ደባሱ መሰሉ እባላለሁ። የስራ ድርሻዬ በዚህ በኦስሎ በሚገኘው የአርበኞች ግንቦት ሰባት ቅርንጫፍ የስራ አስፈጻሚ ሊቀመንበር ነኝ። እንደገናም በውጭ እምቢተኝነት የምክር ቤት አባል ነኝ። የዛሬውን ዝግጅት እንዴት አገኙት? እንዴት ተመለከቱት? የዛሬው ዝግጅት በጣም ደመቅ ያለና ከምንጊዜውም በላይ የተሻለ ነው። በእርግጥ ምንጊዜም የምናካሄደው ትግል ነውና ወያኔዎች ለመፈታተን ሞክረዋል እንቅስቃሴያችንን ለመፍታት። ሆኖም ግን በእኛና በእኛ ወዳጆች ከባድ ጥረት ያሰብነው ዝግጅት በተሳካ ሁኔታ እንዲካሄድ እየተደረገ ነው። በዚህም ደግሞ በጣም ከጎናችን በቆሙት ወገኖቻችን ስም በጣም ትልቅ ደስታና ኩራት ይሰማናል። የጠበቃችሁትን ያህል ሰው ተገኝቷል? ዝግጅቱ እንደገለጽኩት ከምንጊዜውም በላይ ደማቅና ተሳታፊውም ከጠበቅ ነው በላይ ነው። እንዳያችሁት በረፍት ሰዓት የነበረው እንቅስቃሴ እና አሁንም እንደዚሁ በጫራታ ላይ የምታዩት ተሳትፎ የድርጅቱን ድምቀት የሚያሳይ ነው። በዚህ በኖርዌይ የተለያዩ ስደተኞች አሉ። የአርበኞች ግንቦት ሰባት እነዚህን ስደተኞች ለመርዳት ምን ያደረገው ጥረት አለ ወይስ በምን መልኩ ይንቀሳቀሳል? ወደ ድርጅቱ እንዲመጡ የተለያዩ ነገሮችን ከማግኘት አንጻር ምን ያድርጓል አርበኞች ግንቦት ሰባት? በመጀመሪያ ደረጃ አንድ አባል ወደ ድርጅቱ ለመቀላቀል ሲፈልግ ባለው አቅም መሰረት ለሀገሩ አስተዋጽኦ ለማድረግና በተቻለው መጠን የራሱን የዜግነት ድርሻ ለመወጣት ነው። ሆኖም ግን በዚህ ሂደት ላይ አንዳንድ ችግሮች በህይወት ላይ ያጋጥማሉ። ለምሳሌ ፈቃድ ያላገኙ ብዙ አባሎቻችን አሉ እና እነዚህም በተመለከተ ድርጅቱ አስፈላጊው ጥበቃና እንዲደረግላቸው በአጠቃላይ ከሀገሪቱ መንግስት ጋር በጥልቀት ይሰራል። ለምሳሌ የድርጅቱ ሊቀመንበር በትናንትናው ዕለት ማለትም በሶስት ጁን የሚመለከታቸውን ድርጅቶች ጋራ በመሆን ሰፊ ገለጻ አድርገዋል። የድርጅቱ አባላትም በሚቻለው መጠን ሁሉ ጥበቃ እንዲደረግላቸው አሳስበዋል እና ምንጊዜም ቢሆን አባሎቻችን ደህንነት መጠበቅ አንዱ የሰራ ድርሻችን ስለሆነ በዚህ በኩል ምንጊዜም የማያሳልስ እንቅስቃሴ እናደርጋለን። በኖርዌይ የሚገኙ ኢትዮጵያውያንን ለማደራጀት ምን ሰርታችኋል? በኖርዌይ ውስጥ እንግዲህ እንደምታዩት ከማንኛውም አካባቢ የተሻለ ድርጅታዊ እንቅስቃሴ እንዳለ በስፋት ይነገራል። ይህም ማለት ምንድን ነው? በቀጥታ መሳተፍ የሚፈልጉ ኢትዮጵያውያን የድርጅቱ አባላት ሆነው ይመዘገባሉ። ከዚያ በመለስ ደግሞ ድርጅቱን የመደገፍ ፍላጎት ያላቸው በደጋፊነት እንመዘግባለን እና እኛ መድረስ የሚገባንን ኢትዮጵያውያን በሙሉ ደርሰናል ብለን እናስባለን። የቀሩንም ቢኖሩ እንደዚሁ አሁን በር ለበር በመሄድ ሁሉም ኢትዮጵያዊ ይህን ድርጅት እንዲቀላቀል
ግፊት ማድረግ ነው ያለብን። ምክንያቱም ኢትዮጵያ ህዝብ አፉን ከፍቶ የሚጠብቀው ድርጅት ቢኖር አርበኞች ግንቦት ሰባት ብቻ ነው። ለዚህ ድርጅት አስተዋጽኦ ያላደረገ ኢትዮጵያዊ ደግሞ ኢትዮጵያነቱን ደግሞ ደጋግሞ መጠየቅ ይኖርበታል። ከዚህ የከፋ ጊዜ ላይ ምን ጊዜም ኖርና አናቅም ወደፊትም አይኖርም። ስለዚህ አሁን ማንኛውም ኢትዮጵያዊ ራሱን ደግሞ ደጋግሞ የሚጠይቅበት ወቅት ላይ ስለሆን ይሄን ለማድረግ ግፊትም ያስፈልግም። ሁሉም ምን ያለው ይያለ የመጣ የቀረ አንድ ኢትዮጵያዊ ቢኖር የመጣው ድርጅቱ እንደሚከላከል ተስፋ እናደርጋለን። ለዲሞክራሲው ግንባታ የሴቶችና የሎካል ሚዲያዎች ሚና ምን መሆን አለበት ይላሉ? ሴቶች የህብረተሰቡ ግማሽ አካሎች ናቸው እየተባለ ይነገራል። በትክክልም ነው። ስለዚህ የሴቶች ተሳትፎ ወሳኝነት እንዳለው ይሄ ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። አሁን ድርጅታችንን በስፋት እየሰራ ያለው በተለይ በሴቶችና በወጣቶች በኩል ያለው ተሳትፎ እንዲጨምር ጠንክረን እየሰራ ነው። ምክንያቱም ወጣቶችም ያየ እንደሆነ የነገ ትውልድ ተረካቢዎች ናቸው። ሴቶችም እንደዚሁ ደግሞ የህብረተሰቡ አካል እስከሆኑ ድረስ የሁለቱ ተሳትፎ ወሳኝነት ስላለው በዚያ ላይ ጠንክረን እየሰራ ነው። ሌላው ለህብረተሰቡ የሚያስተላልፉት መልእክት ይኖራል? ለህብረተሰቡ የማስተላልፈው መልእክት ቢኖር አገራችን መስቀለኛ መንገድ ላይ ነች እየተባለ ደግሞ ደጋግሞ ይነገራል። የህዝባችን ብሶት ከምን ጊዜውም በላይ ከፋበት ደረጃ ላይ ደርሰናል። ስለዚህ የኢትዮጵያ ህዝብ አርበኞች ግንቦት ሰባት መጥቶ ነጻ ያወጣኛል ብሎ ብቻ መጠበቅ ሳይሆን እያንዳንዱ የራሱን ድርሻ ለማበርከት አስፈላጊውን ሁሉ ጥረት ማድረግ አለበት። ይሄን ዘረኛ ስርዓት ገርስሰን የምንጥለው ሁላችንም በጋራ ስንታገል እንጂ ነጻ የሚያወጣኛ አካል አለ ብሎ በመጠበቅ የትም ልንደርስ ለማችል ሁሉም ኢትዮጵያዊ የራሱን አስተዋጽኦ ማድረግ አለበት ብዬ ያሳስባል። እሺ፣ አቶ ደባስ መሰሉ ካለን ጊዜ አንጻር ያው ስለሰጡን ማብራሪያ በጣም እናመሰግናለን። መልካም ጊዜ። እሺ፣ እኔ አመሰግናለሁ። Yeah.
ምንድን ነው ችግሩ? ምንድን ነው የተሆነው? ያ የኢትዮጵያ ጀግና ደም የስገባ እና በቃበል ነው እንቢ ይበል በቃበል አገርህናት መልሰው ሰድ እንቢተኝነቱን ዛሬ ማሳየው ነገ ማሳየው አገር የኛ ይሆናልና ስለዚህ ተነሱ ወገኖቼ ነው የምለው ለኛ ፕሮፌሰርም ማለለው ዶክተርም ማለለው ለኔ አንዴ ቁርጥ ቀን ልጅ ብርሃኑ ነጋ ነው ለዳለ ህይወቱን ትቶ ያለው ልግፍ አርጎ ወንድሙ ከጎኑ ሲነጠቅ በወያኔ ሲታፈንበት ይሄም አይሆንም እጄ ለጠላት አልሰጥም ወንድሜንም አልረሳም ብሎ ዱር ቤቴን ብሎ በረሃ ለገባው ዛሬ ፊዚካል ሲቆሜ ክብር ላንተ ልለው ፈልጋል። በሶስተኛ ይቺ ትንሽ ሰንደቅ ዓላማ ከለንደን ድረስ ይዤ መጥቻለሁ። ይዤ መጥቼበት ምክንያት አያት አማራቶቹ ለዚህ ሰንደቅ ዓላማ ሲሉ ደማቸውን አፍስሰው ለማ